ጌታራ በራራ ፋራ ሊጉንጉሩ ታረዝ ሆኛ ሰማሁ። ወሎ ግዴ ህብረተሰቡ ለሙዚቃው ቅርብ ነው። ያሁን ያለንበት ደሴ ዙሪያ እና ደሴ አካባቢ ትዝታ በሚል ስሜት የሚታወቅ ነው። ወሎ ነው የሚባለው። እስቲ ወሎ ምታ ካለ አንድ አዝማሪ ቤት ገብቶ ትዝታ ተጫወትልኝ ማለት ነው። በሞቴና አሻጋሪ እንደነው ናታም እኔ አንተን ሰወድህ አለይ መሪ መሪ እኔ አንተን ሳፈቅርህ አለይ መሪ መሪ ከንፈሮችህ ላይ ሙልል እንደ እንጆሪ ትለዋለች። ልንገርሽ ሀገር ልጅ አህያ ሁርንጫ ላይ አድር ያመሻል ብፈራሽ ነው እንጂ ቀልቤ ከጅሎሻል። አሁን ዜማዎችም ቀርተዋል። ዘፈኖች የድሮ ዘፈን አንድም ሰርግ ላይ አይዘፈንም። አሁን እነዛ ባህሎቻችን ቀርተዋል። ሰርግ ላይ ሁሉም ይሄ ሞባይል የሚባል አለ። ሁሉም ተየኪሱ እያወጣ የራሱን ሙዚቃ ሪከርድ ያስደረገው ሙዚቃ ነው የሚያዳምጠው። እነዚህ ታዳጊ ህጻናት በዚህ መልኩ እንግዲህ በተለይ በዚህ እድሜያቸው የተረዱትንና ያወቁትን ባህላዊ ዘፈንና ሙዚቃ በእስክስታም በጭፈራም ከዛ ባለፈ በዘፈንም ይከውናሉ ማለት ነው። አንዲት በሬዲዮ የሰማሁትን ዘፈን እሷን አጥንተው ይመጡልሃል ለውድድር። ባህሉ ግን ቲፒካል ባህሉ አለ። አንድም ሸሙና የሚልልኝ ሰው የለም እዚህ አካባቢ። አንትየዋ ያለ ጸይሚቱ ያለ ጸይሚቱ ናይ ነጋም ለሊቱ። እኔ ትምህርቴን ተጨረስኩ በኋላ ሙዚቀኛ መሆን እፈልጋለሁ። ትምህርቴንም እየተማርኩ ሙዚቃ መስፈን እችላለሁ። ናሁ በለው በለው ናሁ በለው በለው ናሁ በለው በለው ናሁ በለው በለው ያንበሰር ማልኮች የወዳ በገመድ ይናደራ